የትኛውም የኢትዮጵያ ዜጋ ቤትን ማግኘት አለበት። ሁሉም ሰው ከልጅነቱ ጀምሮ ቤት መግዛት ህልሙ ነው። ይህንኛው ማህበረሰብ መካከለኛ ገቢ ያላቸውን እና ዝቅተኛም ገቢ ያላቸውን ማቀፍ የሚችል ነው። የቤቱን አጠቃላይ ዋጋ ስነግረው ቅድመ ክፍያው ነው ያለኝ ሰው አለ። ቤቴ ገመና ከታቼ ገመና መክተቱ ምንድነው ጥቅሙ? ወደ ጓዳ ገብተው ዱቄትስ ቢቅሙ። ካዝማሪ ጻድቅ አንደበት እንደተገኘች የሚነገረው ይህች ግጥም የብዙዎቻችን እውነት ናት። ቤታችን ከመኖሪያነት ባሻገር የገመና መክተቻችን ናት። የሰርክ ምኞታችን ባለቤት መሆን ነው። ንብረትነቱ ባይሳካ እንኳን በተመጣጣኝ ኪራይ ጥሩ ቤት ማግኘት የየዕለት ጸሎታችን ነው። በእርግጥ በዚህ መሃል ጥቂቶች መኖሪያቸውን ይዘው የሚያከራዩት፣ አንዳንዶችም ዘግተው ያስቀመጡት ቤት አላቸው። ይህ መራራቅ ብዙዎችን ቤት የማይጨበጥ ህልማችን ነው እንዲሉ አድርጓል። የማይጨበጥ የመሰለው እንዲጨበጥ፣ የሰርክ ጸሎታችን እንዲሰምር፣ ምኞታችን እውን እንዲሆን ይመስላል ኦቪድ እየሰራ ያለው። ሰው ያው ሰፋ ያለ ኤሪያ ሰፋ ያለ ቦታ ይፈልጋልና አሰስመንቱን ስንሰራ ብዙ ሰው ቦታዎቹን ሰፊ እንደሚፈልጋየና በዛ ዲዛይን አውጥተን ለማርኬቱ አቀረብ ነው። ስናቀርበው ዋጋው ምን ሆነ? በጣም ከፍተኛ ነው እየሆነ የመጣው። ያ ማለት መሸጥ የምንቸገርበት ደረጃ ሆኖ ወይም ደግሞ ሰው ጋር ተደራሽ መሆን የማይችሉ ቤቶች ሆኖ ነው ያገኘ ናቸው። ሶ ምን አደረግን? የመጀመሪያው እዚህ 4 ኪሎ አካባቢ ያሉን ፕሮጀክቶችን ኤሪያውን በመቀነስ ሞር አፎርደብል ማድረግ፣ ያ ማለት ፋንክሽናሊቲውን በጠበቀ መልኩ ማምጣት በሚል ነው የተነሳ ነው። ይሄ እንግዲህ ለኦቪድ ሪል ስቴት 18 ካሬ ላይ የተሰራ በኦቪድ ኮንስትራክሽን የተሰራ ነው። በፎርሞር ቴክኖሎጂ የተሰራ ቤት ነው። ኢትዮጵያ ውስጥ አፎርደብል ሃውሲንግ በመስራት ለዝቅተኛም ለመካከለኛም እና ከፍተኛ ገቢ ላላቸው ለኢትዮጵያ ውስጥ ለሚኖሩ ማህበረሰቦቻችን ለማቅረብ ነው ዋናው ዓላማው። ለዚህም በአሁን ሰዓት እያላይ የምንገነባው በአዲስ አበባ መስተዳድር እና በቤተ መንግስት በአጋርነት በፒፒፒ ፓብሊክ ን ፕራይቬት ፓርትነርሽፕ በአዲስ አበባ ቦሌ ቡልቡላ አዲስ አበባ ውስጥ በሚገኘው ገላንጉራ በሚባለው አካባቢ እንዲሁም ጥይት ቤት በመባል የሚታወቀው 4 ኪሎ አካባቢ እና ጫካ ያለውን እየሰራን ነው። የኦቪድ ግሩፕ በሪል ስቴቱ በኩል በአጭር ጊዜ በርካታ ቤቶችን እያመረተ ነው። እነዚህ ቤቶችም እንደ አቅሜ እኖራለሁ ያለውን ማህበረሰብ ለማካተት ሲባል ከአነስተኛ የካሬ ስፋት ጀምረው በተመጣጣኝ ዋጋ ቀርበዋል። አሁን ላይ ለሽያጭ ያወጣናቸው ሳተላይት ሲቲ የሚባሉ ራሱን የቻለ አንድ ከተማ ቤቶችን ነው ለሽያጭ ያቀረብ ነው። ከነሱ ውስጥ እንግዲህ በአምስት አይነት ታይፖሎጂ ታይፖሎጂ 1 ታይፖሎጂ 2 ታይፖሎጂ 3 እና ታይፖሎጂ 4 ታይፖሎጂ 5 የሚባሉ አፓርትመንት ቤቶች ይኖሩና በእነሱ ውስጥ እንግዲህ ከአነስተኛ ካሬ ጀምሮ ያ ማለት ወጣቱን ባማከለ መልኩ ከ18 ካሬ ጀምሮ ስቱዲዮ አፓርትመንት ቤቶችን ዋን ቤድሩም ቱ ቤድሩም እና ስሪ ቤድሩም አማራጮችን በተለያየ የካሬ አማራጭ ዘንላቸው መጥተናል። ማንኛውም ሰው አፎርድ ሊያደርጋቸው እንደውም በወር እስከ 10 ሺህ ብር የሚያገኝ ሰው አፎርድ ሊያደርጋቸው የሚችሉ ቤቶች ናቸው። ከቅድመ ክፍያ ከ100 ሺህ ብር ጀምሮ ማግኘት ትችላላችሁ። ኮምፓክት ቤቶች ናቸው። በዛውም ልክ ደግሞ አልሙኒየም ፎርምወርክ የሚባል የኮሪያ ቴክኖሎጂን ተጠቅመን ነው ቤቶቹን የምንሰራቸው የሚሆነው ማለት ነው። ቤት ነግጄ አተርፋለሁ፣ ሁለትም ሶስትም ይዤ አከራያለሁ የሚለውን ከፍተኛ ገቢ ያለውን ብቻ የሚያካትቱ ሳይሆኑ ሁሉም እንደ አቅሙ ሊገዛቸውና የራሱ ሊያደርጋቸው የሚችላቸው አይነት ቤቶች በኦቪድ ተሰርተዋል፣ በብዛትም እየተሰሩ ነው። በዚህም በሀገራችን ከቅርብ ዓመታት ወዲህ ቤት ስንት ገባ ሲባል ተጠርቶ የማያውቅ ምናልባትም ቤት ተገዝቶ ለአንዳንድ አስተዳደራዊ ጉዳይና ለሽያጭ ሂደቱ ሊወጣ በሚችል ዋጋ ቤት እያቀረበ ነው። ያውም የቤት ዕቃውንም በዘመናዊ መንገድ አደራጅቶ 1.7 ሚሊዮን ብር ድረስ ቤት ማግኘት እንዲቻል አደረግን ማለት ነው። ስቱዲዮውን በ1.7 ሚሊዮን ብር ብለን ስንል ዝም ብለን አንሰጠውም። ቤቷን በሚመጥን መልኩ ያቺን ቤት በሚመጥን መልኩ የኛ የራሳችን ፈርኒቸር ካምፓኒ አለን። በጣም ዘመናዊ ፈርኒቸር መስራት የሚችሉ ስማርት የምንላቸውን አይነት ፈርኒቸሮች፣ ቀን ቀን ሶፋ፣ ማታ ማታ አልጋ መሆን የሚችሉ አይነት ፈርኒቸሮችን ማዘጋጀት የሚችሉ። ስለዚህ ያንን ለቤቷ በሚመጥን መልኩ አድርገን ለሰው ስናቀርብ መኖር በሚያስችል መልኩ አፎርድ መደረግ የሚችል ቤት እናደርገዋለን ማለት ነው። አዝማሪዋ ጻድቄ ቤቴ ገመና ከታቼ ትበል እንጂ ጉዳዩ የሁላችንም እውነት ነው። የቤታችን ገመና ብዙ ነው። በተለይም በታዳጊ ሀገር ውስጥ ለሚኖሩ ዜጎች ቤት ብዙ ገመና ከታች ነው። በአንድ ቤት ውስጥ ከትዳር ተጣማሪዎችና ልጆች በተጨማሪ ቤተሰብ አብሮ ስለሚኖር ገመናውን ያበረክተዋል።
ለዚህም ብዙ ቁስ ያስፈልጋል። ብዙ መገልገያ ቁሶችን ለማያዝ ደግሞ ሰፊ ቤት ያስፈልጋል። ይህ ደግሞ ባለም አቀፍ ደረጃም ሆነ በሀገራችን ካለው የህዝብ ብዛት ጋር ተመጣጣኝና ተስማሚ አይደለም። ለዚህም በጠባብ ስፍራ መኖር ግድ ይላል። በዚህ ውስጥ ነው ዘመናዊ ቴክኖሎጂና ፈጣኑ የሰው ልጅ አእምሮ መገልገያ ቁሶችን ብዙ ተግባር እንዲኖራቸው አድርጎ ዓለም ላይ የፈጠረው። ኦቪድ ለሚገነባቸው ቤቶች ራሱ የሚያቀርባቸው የመገልገያ ቁሶችም ባለብዝሃ ተግባር እንዲሆኑ ተደርጓል። እስኪ እነዚህን እንይ። ይሄንኛው እንግዲህ ቀንቀል ላይ እንደ ሶፋም እንጠቀምበት ነው። ብዙ ሰዎች መያዝ ይችላል። አራት ሰው በዚህ ሁለት በዚህ አንድ አራት መያዝ ይችላል። እዚህ ጋርም ያለው አገልግሎት ይሰጣል። ከነዚህም ጀምሮ ሙቨብል ናቸው። ይሄንንም ብንወስድ መሳቢያውን እዚህ ውስጥ መሳቢያዎች አሉ። ተጨማሪ ብዙ ነገሮች ማድረግ የሚቻልባቸው እንትኖች አሉ። ቀንቀል ላይ ይሄ ይሆናል። እዛ ጋር ቲቪ ይቀመጣል። ቀንቀል ላይ ይሄን ሶፋ አገልግሎት ይሰጥና ማታ ላይ ደግሞ ይሄንን በማውረድ ይሄንን በማድረግ የአልጋ አገልግሎት ይሰጣል ማለት ነው። ራሱን እንደዚህ በማድረግ የአልጋ አገልግሎት ይሰጣል። እነዚህ አብረው እንደ ሼልፍም ቀንቀል ላይ ከሶፋውን ባሻገር ሼልፎ ነው ያገለግላሉ ማለት ነው። እነዚህ እንደ ሼልፍ ያገለግላሉ። እነዚህ መከፈት የሚችሉ ናቸው። ሁሉም አገልግሎት የሚሰጥ ነው። ይሄንን ጨምሮ ይሄንን ይመስላል። ወደዚህ ደግሞ ስንመጣ ይሄ የምግብ መመገቢያ መሆን የሚችል ነው። ቀን ላይ እንደዚህ እንደ መስታወት ያገለግላል። ስፔሱንም መጠቀም ይቻላል። ነገር ግን ምግብ መብላት ቢያስፈልግ ወይም ሌላ ስራ መስራት ቢያስፈልግ ለጠረጴዛ ይሄንን እንዲህ በማድረግ የመመገቢያን ወይንም ሌላ ስራ ለመስራት ያስችለናል። ስራችንን እንደጨረስን ነፃ ለማድረግ በመመለስ ይሄን ኤሪያ ፎቶግራፍ ልናረግበት እንችላለን። የፈለግነውን ልንጠቀም እንችላለን። እነዚህም አገልግሎት ላይ ያሉ ናቸው ማለት ነው። ይሄንን ይመስላል 18 ካሬ ላይ ያለው። በዚህ በኩል ላይ ኪችን ካቢኔት አለን። ሁሉም ፉል ነው። እነዚህን ኪችን ካቢኔት ውስጥም መጠቀም እንችላለን። ውጭም ላይ እንደዚህ በመደርደር ሰፊ ስለሆነ አገልግሎት ይሰጣል። እዚህ ጋር ፍሪጅ ማስቀመጥ እንችላለን። ሌሎች ነገሮችም መጠቀም ቢያስፈልገን ለዛ አገልግሎት መስጠት ይችላል። እሱን ተጨምሮ ደግሞ አንድ መታጠቢያ ቤት አለው፣ ሻወር እና ሌሎችም ያለበት። ነገሩ እንዲህ ነው። ኦቪድ በራሱ የአቅርቦት ሰንሰለት በአዳዲስ የግንባታ ቴክኖሎጂዎች ታግዞ ቤትን እጅግ ተመጣጣኝ በሆነ ዋጋ አቀረበ። ያውም በመዲናዋ እምብርት ላይ። ይህንን ያዩ ናቸው እንግዲህ ከዳር ወደ መሀል እየመጡ ያሉት። ባለ አንድ መኝታ ቤት 3.8 ሚሊዮን ብር 4 ኪሎ ላይ እንግዲህ ካን ኢማጂን። አሁን ሌላ ቦታ ወጣ ብለን ከመሀል ከተማ ወጣ ብለን ብንሄድ የምናገኝበት ዋጋ እና ይሄኛው ይለያያል። 3.8 ሚሊዮን ብር። ስለዚህ ወጣ ብሎ ቤት ያላቸው ሰዎች እየሸጡ እየመጡ ነው ማለት ነው ወደ ከተማ። ባለ ሁለት መኝታ 6.1 ሚሊዮን ብር ነው እየሸጠ ነው ያለነው። ባለ ሶስት መኝታ ደግሞ 8.2 ሚሊዮን ብር ነው። ሶ ይሄንን ስታየው ምንድነው ፕራይሱ በደንብ አፎርደብል ነው ማለት ነው። ስቱዲዮ የምንለው አለ፣ ባለ አንድ መኝታ አለ፣ ባለ ሁለት መኝታ ቤት አለ፣ ባለ ሶስት መኝታ ቤት አለ። ባለ ስቱዲዮ ላይ ያለው አገልግሎት ሌላኛው ላይ እንዳስፈላጊነቱ ሊኖርም ላይኖርም ይችላል። ከተማችን ላይ ያሉ ቤቶችን ስታስብ ቱ ቤድሩም ከሆነ ለምሳሌ ኦልሞስት በጣም በትንሹ ልታገኝ የምትችለው 120 እና 130 ካሬዎች ሆኑባል። እነሱ አሁን ላንተ ቤቶቹ በጣም ሰፊዎች ሆኑ ሰፊ ሆኑና አፎርደብል ማድረግ በጣም ሊቸግር ይችላል። ለዛ ነው እኛ ቱ ቤድሩሞችን ከሰባ ካሬ ጀምሮ በአነስተኛ ፕራይስ አፎርደብል በሆነ መልኩ እንዲደርሱ ተደራሽ ያደረግናቸው ከከተማው ለየት ባለ ፕራይስ ስታንዳርድነታቸውን ያልቀነሱ ቤቶች ማለት ነው። ኦቪድ ዜጎችን ባለቤት የማድረግ ህልሙን ለማሳካት ዓለም ላይ የመጡ የቤት ግንባታ ጥራትን አስጠብቀው ዋጋውን የሚቀንሱ ቴክኖሎጂዎችን ሁሉ ለመቀበልና ወደ ሀገር ለማስገባት
ዝግጁ ነኝ ብሏል። በዚህም በቅርቡ በመሪናችን አዲስ አበባ ቤትን ከአንድ ሚሊዮን ብር በታች ለማቅረብ እየሰራ ነው። ኢን ዘ ኒየር ፊውቸር በጣም በቅርብ ጊዜ ውስጥ ኦቪድ በእርግጠኝነት ቤትን ከአንድ ሚሊዮን ብር በታች አድርገን የማቅረብ አላማ አለን፣ እቅድ ይዘናል። ይህንን የምናደርገው ኳሊቲውን ምንም ኮምፕሮማይዝ ሳናደርግ ፋንክሽናሊቲ በፍጹም ሳይቀንስ ቤትን በጣም ባጠረ ጊዜ ውስጥ ከአንድ ሚሊዮን ብር በተቻለ መጠን። ይሄ ማለት ምን ማለት ነው? ወጣቱ ከዩኒቨርሲቲ ሲወጣ ተመርቆ ሲመጣ መግዛት አይችልም፣ መከራየት ግን ይኖርበታል። ሲከራይ የቤት ኪራይ መቀነስ ይችላል ማለት ነው። ሞር ቤትን ጀኔሬት ባደረግን ቁጥር በሚቀጥሉት 6-7 ዓመታት ውስጥ እንደ ኦቪድ በ2030 1 ሚሊዮን ቤት የመድረስ እቅድ አለን። ያን 1 ሚሊዮን ቤት ለከተማው ነዋሪ ስናስገባ የቤት ሰፕላይ ይኖራል፣ ዲማንድ እየቀነሰ ይመጣል። ያ ሲሆን ምን ይሆናል ማለት ነው? ተመጣጣኝ የሆነ የቤት ኪራይ ዋጋ ይመጣል። ያ ማለት የቤት መሸጫ ዋጋ ብቻ ሳይሆን የቤት ኪራይንም ኮንትሮል ማድረግ እንችላል። አፎርደብል ሲባል የፕራይሱ እንጂ የኳሊቲ ኦፍ ኮንስትራክሽኑ አይደለም። እንደሚታወቀው ኦቪድ የቴክኖሎጂ በማምጣት በኩም ካንግ ፍሮም ወርክ የተገጣጣሚን ቤት አይደለም፣ እዛው ሳይት ላይ ነው የሚሰራው እና እሱ ኮስቱን ስለሚቀንስ የኦቪድ ካልቸር ደግሞ 24/7 ስለሆነ 24 አወርስ ነው የምንሰራው። ያ ታይሙን ራሱ መቀነሱ ለከስተመሮቻችን ኮስቱን ይቀንሳል ማለት ነው እና በአሁን ሰዓት ላይ እንደሱ እየሰራን እንገኛለን። በዚህ መልኩ ለሽያጭ የሚቀርቡት ቤቶች ሁሉም እንደ ኪሱ እንዲሸምታቸው የተዘጋጁ ናቸው። በእነዚህ ውስጥ ደግሞ ዘመኑን የዋጀው ባለብዝሃ ተግባር የቤት ቁሶችን በራሱ በኦቪድ ተመርተው ይቀርባሉ። ፈርኒቸሮቻችን በሙሉ የምናያቸውን ብቻ አይደለም አገልግሎት የሚሰጡት፣ ሶፋው ሶፋ ብቻ ሳይሆን ሶፋው አልጋ የሚሆንበት፣ ሶፋው ከስሩ መደርደሪያ ያለበት፣ ኪችን ካቢኔቱ ጋር ስንመጣ ኪችን ካቢኔት የኪችን ስራ የሚሰራበት፣ አስፈላጊ በሆነ ጊዜ ደግሞ ጠረጴዛ ሆኖ የጠረጴዛ አገልግሎት የሚሰጥበት። ጠረጴዛውን ደግሞ ስናየው ጠረጴዛ ሆኖ እናያለን፣ አንዳንዴ ደግሞ መስታወት ሆኖ እናየዋለን። የተለያየ ከምናየው የተለየም ሌላም ተጨማሪ የሆነ አገልግሎት የሚሰጡ ናቸው ማለት ነው። አልጋውን ስናይ ከአልጋው ስር ሌሎች ስቶር መሆን የሚችል እቃዎች መደርደር ወይም ማስቀመጥ የሚችል ይሆናል። ከአልጋው ባዶ ወይም እንደ ትርፍ ቦታ እንጠቀምበት የነበረውን እኛ ጋር የልብስ ማስቀመጫ ክሎዜት ሆኖ ያገለግላል። ሁሉም ፈርኒቸሮቻችን ከአንድ በላይ የሆነ አገልግሎት አላቸው ማለት ነው። የኦቪድ እህት ኩባንያዎች ከሁሉንም ማቴሪያል ከውጭ አንጠብቅም፣ ራሳችን ለራሳችን የምናቀርበው ኢንክሉዲንግ ፈርኒቸርስ። ህንፃው ዋጋው ሲቀንስ አንዱ እቃ አሁን ሌላ በኋላ ሌላ ሆኖ ሲለዋወጥ ጥራቱ እንዳይጓደልስ ምን ተሰርቷል? ይህ ጥያቄ የሁላችንም ነው። ኦቪድም ለዚህ ምላሽ አለው። በ1.7 ሚሊዮን ብር የምንሸጠው ቤትና በ8.2 ሚሊዮን ብር የምንሸጠው ቤት ኳሊቲው አንድ አይነት ነው። ፊኒሽንግ ስታንዳርዱ አንድ አይነት ነው። ምንም የሚቀንስ ምንም የሚጎል ነገር የለውም። ሁሉንም በአንድ አይነት ኳሊቲና በአንድ አይነት ስታንዳርድ ነው ቤቶችን ዴሊቨር የምናደርገው። ሶ ኳሊቲ ላይ ምንም ኮምፕሮማይዝ የምናደርገው ነገር የለም። አብዛኞቹ ቤቶቻችን በኮንክሪት የሚሰሩ ናቸው። ሙሉ ፓርቲሽኑ ኮንክሪት ነው፣ በብረት ነው። ዲዛይን ፔሪዳቸው ከኖርማል ከስታንዳርዱ የበለጠ ነው። ለአንገቱ ማስገቢያ ጎጆ እንዲኖረው አልሞ ነገሩን ሲያጤን ህልምልም ያለው ሁላ አሁን ህልሙ እውን ሊሆን እየደረሰ ይመስላል። ለዚህም ነው የቀደመ የቤት መግዛት እቅዱን እንደ አዲስ አንስቶ ወደ ኦቪድ ቤት እየመጣ ያለው። ኦቪድ ቤቶች እንግዲህ ሲቪል ሰርቪስ ህዝብ የሚያገለግሉትንም መምህራኖችንም ዶክተሮችንም ሁሉንም ያማከለ ቤቶች ናቸው። የኦቪድ ቤቶች በጣም አፎርደብል ወይም ደግሞ በጣም ሰዎች ሊገዟቸው የሚችሉ ናቸው። ኳሊቲያቸውን የጠበቁ አዲስ ቴክኖሎጂንም ተጠቅመን ነው የምንገነባቸው። እንዲሁም አንድ ቀን ያጋጠመኝ ነገር ምንድን ነው፣ የቤቱን አጠቃላይ ዋጋ ስነግረው ቅድመ ክፍያው ነው ያለኝ ሰው አለ። በዋናነት አዲስ ማርኬት ነው ክሬት እያደረግን ያለ ነው። ለምሳሌ ያህል አሁን የጀመርነው አንድ ትልቅ ከተማ አለ፣ በኢትዮጵያ 7ኛው ከተማ። ያን ትልቁን ከተማ ምናልባት ከታየህ አላቅም፣ እነዚህ ቤቶች ናቸው ያሉ የሚገነቡበት። ከ90 ሺህ እስከ 100 ሺህ ቤት ድረስ እዛ ጋ ጀኔሬት እናደርጋለን ብለን እናስባለን። እነዛን ለአዲስ ማርኬት ነው ማቅረብ የምንፈልገው፣ ተደራሽ እንዲሆን የምንፈልገው ለአዲሱ። ሶ የተለያዩ ማስታወቂያዎች እየሰራን ነው።
አፕሮች እያደረግን ነው። በተለይ በተለይ የመንግስት መስሪያ ቤቶች፣ የተለያዩ የግል ተቋማት ሰራተኞች ማህበራት አላቸው፣ ሌበር ዩኒየኖች አላቸው። በእነሱ በኩል እንደውም ለወኪሉ ከምናቀርበው በላይ ለእነሱ ቅናሽ በማድረግ ተደራሽ ለማድረግ ነው እያሰብን ያለ ነው። እነሱ ጋር እየሄድን ፒች እያደረግን እየነገርናቸው የቤታችንን ነገር ጥራቱን እያሳየን አሉን። አራት ኪሎ ላይ፣ ገርጂ ላይ፣ ልደታ፣ ሪቼ ብትሄድ የእኛ ቤቶች የሌሉበት ቦታ የለም። ሶ እነሱን እንዲያዩ እያደረግን የሰራናቸውን ቤቶች እያዩ ጥራቱን እያዩ መጥተው የቤት ተጠቃሚ እንዲሆኑ እያደረግን ነው። ያንን ስናደርግ ከባንክ ጋር ሌት የሚደረጉበትን መንገድ እንፈልጋለን። በዚህ መልኩ የመንግስቱ ሰራተኛውን ብሎም የአንዳንድ የግል ተቋማትን ኢንጌጅ በማድረግ በተለይ ተቀጥረው ለሚሰሩት ሰዎች እነሱ ኪሳቸውን በማይጎዳ መልኩ ቤት ማግኘት የሚችሉበትን ሞዳሊቲ ይዘን እየሄድን እየሰራ እንገኛለን። ዋጋቸው በጣም ሪዝነብል ነው። ሪዝነብል ያደረጋቸው ዋጋውም የመጀመሪያው የራሱ ሰፕላይ ቼኑ የፈርኒቸሩ ራሱ ሰፕላይ ቼን አለው። ስለዚህ እያንዳንዱን ሰፕላይ ቼን ላይ በመሆን የዛን ዋጋ አመጣጡን በተለያየ ማርኬት ውስጥ ገብቶ ይንር የነበረውን ዋጋ ራሳችን የምናመርተው በመሆኑ ዋጋውን በዚህ መንገድ ሪዝነብል ወይም ቅናሽ እንዲሆን አድርገን የምንሰራው ነው ማለት ነው። ሌላው ጥያቄ፣ ቀን ካልፈቀደ አንድ ዋስ ብር ብትሆን ከየት ትገኛለች? ቤቱ እንዲህ በተመጣጣኝ ዋጋ ለሽያጭ ቢቀርብም የክፍያ ሁኔታው ግን ይወስነዋል። ኦቪድ ቤት እንዴት በምን ያህል ጊዜስ ክፍያው ይፈጸማል? ሰው ሳይጎዳ ኪሱ ሳይጎዳ ቀስ እያለ መክፈል የሚያስችለውን መንገድ ነው ምንፈልገው። ቤቶቻችንን ስናደርግ ክላስተር አለው። በክላስተሩ መሰረት አንዳንዶቹን ፈጥኖ እንዲደርስለት የሚፈልገውን ግሩፕ አንድ ላይ እናደርገውና ፈጥኖ ክፍያውን ይፈጽማል። ቤቱን ቶሎ እንዲደርስለት እናደርጋለን። እኛ በጣም ረዘመ ቢባል ቤት የምናደርሰው በአንድ ዓመት ከስድስት ወር ነው። ያንን ደግሞ ስናደርግ ክፍያው አነስተኛ ስለሆነ ፔመንት ሞዳሊቲውን በየወሩ ስንከፋፍለው ምን ይሆናል ማለት ነው? በአንድ ዓመት ከስድስት ወር ስታካፍለው ትንሽ ብር ነው በየወሩ ሰው የሚደርስበት። ሪል ስቴቶች ብዙ ጊዜ ባለሀብቶችን ወይም ደግሞ ከፍተኛ ገቢ ያላቸው ኢንዱስትሪው ላይ የተሰማሩ ወይም ደግሞ የዲያስፖራውን አቅም ያማከለ ነው። እስከ ዛሬ የነበሩት የዋጋ ሁኔታዎች የኦቪድ ቤቶች ለየት ያለ ባለመልኩ እንዳልኩ አፎርደብል በሆነ ዋጋ ከአነስተኛ ስኩዌር ሜትር ጀምሮ ለምሳሌ ወጣት አሁን እኔ ተከራይቼ ከምኖረው ቤት ለምሳሌ በወር የምከፍለው ክራይና ኦቪድ ላይ ደግሞ ያሉት የቤቶች ሁኔታ ለምሳሌ የወር ወጪህን አንድ ላይ ሚኒማይዝ አድርገህ የምትከፍላቸው አይነት ቤቶች ናቸው የሚሆኑት ማለት ነው። እንደ ኪሱ በሚመጥነው ልክ አድርገን የማምጣት እቅድ አለን። አሁንም እየሰራን ያለነው እሱ ነው። በዛ መልኩ በጣም አወርደናል ብዬ አስባለሁ። ከዚህ በኋላ ደግሞ ስፔሻሊ በሚቀጥሉት ጥቂት ዓመታት ጊዜ ውስጥ ደግሞ ቤትን ከአንድ ሚሊዮን ብር በታች ማምጣት የሚያስችሉ ቴክኖሎጂዎችን አምጥተን የቤት ችግርን ከኢትዮጵያ ማጥፋት ነው እቅዳችን። ሁሉም ኢትዮጵያዊ ቤት ያስፈልገዋል ብለን እናስባለን። ያንን ለማድረግ ነው በትልቁ እየሰራ ነው ነገር። ስለዚህ ማንኛውም ኢትዮጵያዊ ቤት ፈላጊ ካለ ኦቪድ ጋር ቢመጣ መፍትሄው አለ።